ዳውና ሚኒስትር ሙሜ ኢትዮጵያ ዶክተር አብይ አህመድ በየከሰፊ አላት ታሲሳ ጅራኒ ሚዲያን ሐዋሳ ቀቀማስ ጀጀማስ ጅሩ ለሞምሳም አድማሱ ሞድ ኢማከነረቲ ዋንቆፔ ፈተሲምራንጋ ሚኒስትር ሙሜ ዶክተር አብይ አህመድ በተላ ሆጂ የገለኒ ካሴ ቶፕታን ገገ ሱማይሳኒ ኡማታፍከ ሱማታ ኢጅራም ሐሶይሳኒ ጉያሙ ደማሰነ ከሰቲም ኢትዮጵያ በዳቱፊ ለሚሌ ሁንደቂ ተኩኖንሲቱ ኡሙዳፈከ ወጀተን በልኢናን ካሰኒ ቱረኒም ኢሳከና ፒጣም ባሱፈሞ ገራገሩማ ኡማታ ግዱጅሩ ዴቪሰኒ ሱፑን ድርቀመ ድርሰባተን ተኢጅራም ከናሞ ኡማታ ትዲያተኒ ዋንግራይሳኒ አሶሲሱት ዲመኒም ሲላስ ነምኒ ለፈተወልሸኩ ሙከወሊኒ ኮሩ አኩመ ጀደሙዳ ሃሎፊ ጢቂ ቡልቴ ገራዳ ባፈጁቱ ኢማ ሀተተማ በየኬኛፍ ማሉዳም ረኮ ባህ ኢትዮጵያ ራሳ ቱሪ ፍሩዳ ጀልቀባ ጅግጅጋ ዳውተኒ ኡመተ ኦሮሞፊ ሶማሌ ኢትዮጵያ ግዱቲ ነገኘ ዴብሰኒም ኤርገሰናስ አምቦ መቀሌ ጎንደር ባህርዳር ሐዋሳ አከሱማ አሶሳፊ ባሌቲ ኡመተ መሪሰኒ ጅሩም ብዮተ ኦንላይ ኢትዮጵያስ ጅቡቲ ሱዳኒፊ ኬኛ ዳውተኒ ጅሩም ገመብራነሞ ቃሙሌ ሐዋሳ ገረገራ አካ ደርግጎታ ፓርቲሌ ደርጉም ቶታፊ ዱሬዮታስ መሪሰኒሩ ዶክተር አብይ አህመድ ኢማሊ ዳውአናፊ መሪ ሚኒስትር ሙሜ ዶክተር አብይ አህመድ ሁንዲኑ ቱርቲያን ጎጂ አቶኮፊ ቶርባን ቶኮ ከሰትዳም ቶፍታ ገገሱ ማሚኒስትር ሙሜ ከና ከንቄ ከንከሳ ቶኮ ዶክተር ጸጋይ አራርሳቲም ኦሊፍ ገዲ ዴመኒ ኡማታን ኑዳጋ ጀዱ ከንዱበቱ ኢሳኒ ከንደገውኑ ይጀዴራም ዶክተር ጸጋይን ቶፍታን ኩን አከይዘኑ ፊሲሴሌ ኢብሴጅራም ቶራ ፌስቡክ ይሳረቲም ጋዜጤሳ መሐመድ አደማሞ ቶራ ትዊተር ይሳረቲም ማሪ ፓርቲ ለድርጉም ቶታወሊን ታይሰን ድንቅ ሲፈት ኢጅራም ዳንጋ ሲያሳ በልኢሱፍ ዶክተር አብይ አህመድ ዋዳገለኒሩስ ጀዴ በረሴ ኢጅራም በርሲሰን ዩኒቨርሲቲ አምቦ ሲዩም ተሾማን ገመይሳን ዳውአና ዶክተር አብይ ኬኛ ቲታይሰን ቄቄ ኢጅራም መጠንሰ ሶማሌ ኢትዮጵያም ካሊ ታይምስ ረደሞ ዶክተር አብይ ቱርቲ ባቲ ቶኮን ሆጂ ወጀተን ተረፈም ኢጅራም ተውሌም ቄቀስ ተጀጀ ዋን በረፈም ኢንጅሩም በትሩ ዲባባናሞ ቶራ ፌስቡክ ይሳራቲም ዶክተር አብይ አህመድ ኢትዮጵያ ከሰዲዴመኒ ኢርጋ ሐሳው ጉደኒም ሐሳኒ ሳኒ ቀልቢ ነረክሴ ጀዴ በረሴም ኢዶወን ዳውአተኒቲም ጥየፈና ሐሳው ኢሳኒ ቂንቀሜ ባሱን ሐዊሳ ወሊን በረሴ ጅራም ዶክተር አብይ አህመድ ዳውአናፊ መሪሳኒ ከሰቲም ቱርቲ ሚኒስትር ሙመ ኢትዮጵያ ሴራን ዳንጌ ሱፈከው ጀተሙ ዱበተኒ ጅሩም ሚዲያ ቢዮታ አላጅረኒፍ ቢየይሳኒ ዱፈኒ አከው ጀተን ዳማኒስ ጅሩም ቡፈት ዶኒ ጅቡቲ ወልቂ ተፈየ ደሙፍ ወሊገል ተረጋአኒ ዴቢያኒም ሱዳኒፊ ኬኛቲም ለሚለ ኢትዮጵያ ሂዳ ጅራን ገዲሰኒ ጅሩም ዲማ ሂዳ ሃሩምሳ ሱዳን ወሊን ዲማ መጋላሞያሌ ኬኛ ወሊን መሪያተኒ ዴቢያኒም ኤጋ ቶፍታን ገገሱማ ዶክተር አብይ አህመድ ዳውአናፊ መሪት ጫለ ቡአፊ ኪሳራይሳም ከምቶከ ጫሉም ኡመትኒ አመዳሉም